የፍቅር ጽንሰ ሐሳብ በቁሳዊ ዘመን። ዘመኑ ፍቅር በባትሪ የሚታደንበት ከሆነ ሰንብቷል። የከበሩ ማዕድናትን ከማግኘት የላቀ ዋጋ ያስከፍላል። ጥበቃ የሚፈልግ ብርቅዬ ቅርስ ከሆነ ውሎ አድሯል። እንዲያም ሆኖ ብዙ ሰዎች ስለ ፍቅር ያቀነቅናሉ፣ ስንኞችን ይቋጥራሉ፣ የሕይወታቸው መለዩ አድርገውታል፣ የአካባቢያቸው ምልክትም ሆኗል። ማራኪ የፍቅር ቃላት በመለዋወጥ የፍቅርን ሕያውነት ያሳያሉ። እውነተኛ ፍቅር ምንጩ ልብ ነው። ጎጆውን የቀለሰው ከውስጥ ነው። ውሉና ዳሩ እዚያው ነው። ሕያው ሆኖ የሚንቀሳቀሰው በልብ አዳራሽ ውስጥ ነው። በተቃራኒው ቅቤ የሆነ የፍቅር መገኛው ከልብ ውጭ ባሉት የሰውነት ክፍሎች ነው። ለዚህም ነው እውነተኛ ፍቅር ዝንታለም ሲቆይ ሁለተኛው በበኩሉ የሰውነትን መጥፋት ተከትሎ አብሮ የሚከስመው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ የኸዲጃን ፍቅር ችሮኛል ብለው ሲናገሩ ለእርሶ የነበራቸው ፍቅር ምን ያክል ጥልቀት እንደነበረው ይጠቁማል። የፍቅር ክብደት ምን ያህል እንደሆነም ያሳያል። እውነተኛ ፍቅር ቃል ኪዳን ነው። ሐሰተኛ ፍቅር ማስመሰል ነው። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን አንዲት አሮጊት ነበረች። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለመጠየቅ በመጣች ቁጥር ከተቀመጡበት ተነስተው በአክብሮትና በፍቅር የመቀበል ልምድ ነበራቸው። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስደናቂ ባህሪ የተገረመችው እናታችን አይሻ ለዚች አሮጊት ለምንድን ነው የምትቆመው ብላ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ጠየቀቻቸው። በኸዲጃ ዘመን ትጠይቀን ነበር ብለው መለሱላት። በማስመሰል የታጀለ ፍቅር ፋና አልባ ነው። የሚያልፍ ጊዜ እንጂ የሚታወስ አሻራ የለውም። ከአንጀት የሚነበብ ትዝታ ስለሌለው የታሪክ ገጾቹ በሙሉ ወና ናቸው። የማስመሰል ፍቅር በተፋቃሪዎች ምላስ ላይ ማርን በአደራ እንደማስቀመጥ ነው። እውነተኛ ፍቅር ግን በአይምሮ ላይ ተነቅሶ የሚቀር ትዝታ ነው። ለዚህም ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወርቃማውን የኸዲጃ ዘመን ለአፍታ እንኳ ያልዘነጉት። ትዝተው በልባቸው በጥልቀት ተምሶ ተቀብሯል። ከህሊናቸው ማህደር በክብር ሰፍሯል። የኸዲጃ ዘመን አይረሴ ሆኗል። ለእርሶ የነበራቸው ፍቅር ማራኪ ነበር። እውነተኛ ፍቅር ሕይወትን በጥበብ የምናጣጥምበት ቅመም ነው። ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ፍቅር በነገሰበት የአይሻ አቅፍ ውስጥ ቁርአን ይቀሩ ነበር። በአንድ ማዕድ አብረው ይመገባሉ። በተከበረው እጃቸው ያጎርሷታል። ውሃ በጠጣችበት ዕቃ ይጠጣሉ። ሆነ ብለው አፏ የነካበትን ቦታ ለይተው በመምረጥ በእርሱ ይጎነጫሉ። ጾመኛ ሆነው ይስሟታል። ከዚያም ወደ መስጂድ ይገባሉ። በአንድ መታጠቢያ ዕቃ ላይ ሆነው በጋራ ሰውነታቸውን ይታጠባሉ። ምንኛ ያማረ ፍቅር ነው! ምንኛ አስደማሚ ትስስር ነው! ድንቅ በሆነው የሕይወታቸው ምዕራፍ ውስጥ ፍቁድ የሆነውን ተፈጥሯዊ ስሜታቸውን ማስተናገድ በሚችሉበት ሁናቴ እያሉ ራሳቸውን ገዝተው የአይሻ ቅፍ ውስጥ ሆነው በቅዱስ አንደበታቸው የፈጣሪያቸውን ቃል ቁርአን ይቀሩ ነበር። ሮማንቲክ ሕይወት ይለዋል ይህ ነው። እውነተኛ ፍቅር መንፈስና አካል የተጋመዱበት ምስጢር ነው። የሥጋ አስፈልጎትና የመንፈስ ቀልብ የሚጣመሩበት የተለየ የግንኙነት ነጥብ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዱንያ ውስጥ ካሉ ጸጋዎች እኔ ዘንድ ሴትና ሽቶ የተወደዱ ናቸው። ሶላት ደግሞ የአይኔ መርጊያ ወይም የደስታ ምንጭ ተደርጎልኛል ብለዋል። ፍቅር የሌለው ሕይወት ውበት አልባ ነው። በሕይወት ውስጥ የመኖር ስሜት ከነጠፈ ፍቅር በሕይወት ውስጥ መኖር አይችልም። በውበት የታጀለ ምቹ የሕይወት ድባብ በሌለበት ተጨባጭ ሕያው የሆነ ስሜት መፋፋት አይችልም። እንግዲህ ይህ ሁሉ ጥበብ ይጠይቃል። ጥበብ በፍቅር ውስጥ ጥንዶችን የሚያገናኝ አምባሳደር ነው። ሁለት የሕይወት አጋሮችን የሚያስተሳስር ታማኝ ልዑክ ነው። ጫፍና ጫፍ የነበሩ አካላትን የሚያገናኝ ድልድይ ነው። ወንድሜ ሆይ፣ በፍቅር ውስጥ አጉል ጀብደኛ አትሆን። ገዝፈ ለመታየት አትጣር። የወንድነት ጡንቻዎችን በትዳር ጎጆ ውስጥ አትጠቀም። መልእክትህን ስትልክና ስትቀበል ጥበበኛ ሁን። ጥልቅ በሆነው የመሳሳም ዓለም ውስጥ በእብሪት አትወጠር። ድርሻህን በፍትህ ተካፈል። አዛኝ እጆችህ ይዘርጉ። ግባቸውን ያልሳቱ ዳሰሳዎች ይካሄዱ። መልእክት ማስተላለፍ የሚችሉ እይታዎች ይፈጠሩ። ተጽዕኖ ፈጣሪ ቃላት ይፈብረኩ። ወንድሜ ሆይ፣ ግትር አትሆን። ወሲብን የሕይወት ግብ አድርጎ ከመያዝ ተቆጠብ። ፍላጎትን እንደ እንስሳ ሳይሆን
እንደ ሰው ግለጽ። ወሃጣጭ ጥያቄህን ያለ ተቃውሞ እንድትቀበል አሁንታዊ ተጽዕኖ ፍጠር። የልቧን አዳራሽ መኖሪያህ የምታደርግበት ዘዴ ቀይስ። ወደ ልቧ እልፍኝ ከፍተህ የምትገባበት ቁልፍ የመረከብ ጥበብ ሰንቅ። ወንድሜ ሆይ፣ በጋብቻ ዓለም ውስጥ ወሲብ ሁሉ ነገር ነው ማለት አይደለም። ግና ፍቅር ዋነኛ መሰረቱ ነው። ለትዳር አጋርህ ድንበር የለሽ አፍቃሪ ከሆንክ ከርሷ የፈለከውን ነገር በጠየከው ድንበር ልክ ታገኘዋለህ። ቤትህን አለቃና ሰራተኛ ያሉበት መስሪያ ቤት አታድርገው። ቤትህ ማረፊያ እንጂ መቆጣጠሪያ ቦታ አይደለም። ወንድሜ ሆይ፣ ሴት ልጅ ብልህ ልብ ስለሆነች ናፋቂ አይምሮ ትሻለች። ናፋቂው አሁን ግዛቷን በናፍቆት ታንኳ ቅዘፈው። እንደ ባህር ጥልቅ የሆነው ውበቷን አስሰው። አንዳንዴ በድምጽ አንዳንዴ በሰውነቷ ተደሰት። በጥንዶች መካከል ሀፍረት የለም። ሴት ልጅ ወሰን የሌላት ዓለም ነች። የዚህን ግዙፍ ዓለም ሚስጥር በቀረበለት ጥያቄ ሳይሆን በራስ ተነሳሽነት በድንቅ ጥበብ ታጅበህ ለማግኘት ሞክር። ወንድሜ ሆይ፣ ሴት ልጅ የፍቅር ትምህርት ቤት ናት። በዚህ ትምህርት ቤት ውስጥ ያላንዳች ምስክር ወረቀትና የብቃት ማረጋገጫ መምህር ለመሆን አትሞክር። ራስህን ሰልጣኝ እንጂ አሰልጣኝ ለማድረግ አለቅጥ አትታገል። በአንተና በትዳር አጋርህ መካከል የተቀመጠውን የባቢሎን ግንብ ለመናድ ሞክር። ያላንዳች ማንገራገር በእቅፏ ውስጥ ግባ። ሕይወትህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከኸድጃ ጋር የነበራቸውን ሕይወት ይመስል ዘንድ ጥረት አድርግ። እንደ ድንጋይ ስሜት አልባ አትሁን። ይህ እንግዲህ በቁሳዊ ዘመን ካለ የፍቅር ጽንሰ ሐሳብ የተጨለፈ ቁም ነገር ነው። የፍቅርና የጽንሰ ሐሳብ ባለቤት ለመሆን በራስ ላይ አትሰስት። ሕይወት የተመሰረተችው በሁለቱም ነውና።